ጥሪያችን አክብራችሁ ዛሬ በደመቀ ሁኔታ ያስመረቅን ባለነው የላይብረሪና የውሃ አቅርቦት ፕሮጀክት ምርቃ ላይ ጊዜን ሰውታችሁ ስለተገኛችሁ በራሴና በዩኒቨርሲቲው ማህበረሰብ ስም ከፍ ያለ ምስጋና የተሰማኝን ክብር ለመግለጽ እንድፈቀድልኝ ጠይቃለሁ። አክብራንና ክብራት ዩኒቨርሲቲያችን ከዛሬ 15 ዓመታት በፊት ተቋቋመ። የሁለተኛ ትውልድ ከሚባሉ 13 የትምህርት ተቋማት የሚመደብ ቢሆንም የ15 ዓመት ሁለንተናዊ እድገቷ በጣም አስጋሚ ነበር። መሰረታዊ የሆኑ ኢንፍራስትራክቸሮችን ለማስፋፋት እነዚህ አስጋሚ እድገት ጉዞዋን ማገት እና ማፋጠን ዓላማ አንግበን ባለፉት አንድ አመት ከስምንት ወር በተለየ ወኔ በተለየ ቁርጠኝነት ስንንቀሳቀስ ስንሰራ ከባልድርሻ አካላት ጋር ስንተባበር መተናል። የዚህ ዋናው ዓላማ ዩኒቨርሲቲውን መማር ማስተማሩን የማህበረሰብ አገልግሎቶችን በብቃትና በሚፈልገው ጥራት ለመስጠት እንዲያስችል የክልሉን ማህበረሰብ የለውጥ ተምሳሌት እንዲሆን የሀገራችንን የአርብቶ አደር ማህበረሰብ የፖሊሲ አማካሪ ተቋም የቴክኖሎጂ ሽግግር ተቋም እንዲሆን ለማድረግ እንዲያስችል ታስቦ ነበር። እነዚህ ሂደቶችና ክንውኖች ማሳያን ናቸው ብለን ነው ዛሬ እነዚህ ሁለት ፕሮጀክቶችን ያስመረቅነው። ጧት ጀምረን ከሰዓት የሚያልቅ ስራዎች አልነበሩ። ፕሮጀክቶች በርካታ ፕሮጀክቶች ኮንትራክት ተገብተው የቆሙ ነበሩ። ለዚህ ችግሮች ሁሉ ተቀርፎ ዛሬ የጀመርነውን ነገር መጨረስ እንደምንችል ከተባበርን የማይሳካ ነገር እንደሌለ ማሳያ ሆኖ መውሰድ ይቻላል። በመጨረሻም ዩኒቨርሲቲውን ለዘርፈ ብዙ የለውጥ ስራዎች ባልድርሻ አካላት ድጋፍና ርብርብ ይሳካል የሚል እምነት እንዲኖረን አስችሎናል። ይህን ያክል ካልኩኝ ዩኒቨርሲቲያችን ቦርድ አባል የሆኑትና የሰማራ ሎጊያ ከንቲባ ዋና ከንቲባ ቦርዱን በመወከል የመክፈቻ ንግግር እንዲያደርጉ በአክብሮት እጠይቃለሁ። አመሰግናለሁ። ዛሬ ሁለት በሰው ዘር መገኛ በሚገኘው በብቸኝነት የመንግስት ከፍተኛ ትምህርት ተቋማት በሰመራ ዩኒቨርሲቲ ለመማርና ለማስተማር ከፍተኛ አስተዋጽኦ ለሚያበረክቱ ግዙፍ የእውቀት ማዕድ ላይብረሪና የንጹህ መጠጥ ውሃ መስመር ዝርጋታ የምረቃ ዝግጅት ላይ በመገኘቴ ከፍተኛ ደስታ እየተሰማኝ በመግለጽ ከዚህ በተጨማሪም በመርሃ ግብሩ ስነ ስርዓት ላይ አጭር ንግግር እንዳደርግ በመመረጤ ልባዊ ምስጋናዬን ላቀርብ እወዳለሁ። እንደሚታወቀው ትምህርት ለአንድ ሀገር እድገትና ሁለንተናዊ ለውጥ ቁልፍ መሳሪያ ሲሆን ሰመራ ዩኒቨርሲቲም ሀገራችን ኢትዮጵያ ውስጥ እንደሚገኘው ሌሎች ከፍተኛ ትምህርት ተቋማት በመማርና ማስተማር በምርምርና በማህበረሰብ አገልግሎት ዘርፍ ብዙ ስራዎችን እየሰራ እንደሆነ ይታወቃል። በተጨማሪም በራስ የመተማመን እና ስራ ፈጣሪ ዜጋን ለመፍራት እናም በእውቀት ላይ የተመሰረተ ማህበረሰብ ለመገንባት ከፍተኛ አስተዋጽኦ እያበረከተ ይገኛል። ክቡራትና ክቡራን፣ በዛሬው ዕለት የምናስመርቃቸው ሁለት ግዙፍ ፕሮጀክቶች የትምህርት ጥራት ለማሻሻል
ለማሻሻል እንደሆም የመማር ማስተማር ስራ ከመሳላት አንጻር ፋይዳቸው የጎላ ነው። በስተመጨረሻም ሰመራ ዩኒቨርሲቲ የተቋቋመለትን ዓላማ ከግብ ለማድረስ እንደ አጠቃላይ የአርቢቶ አደር እና ከፊል አርቢቶ አደርን ህይወት ትርጉም ባለው መልኩ ለመለወጥ በሚያደርገው እንቅስቃሴ ውስጥ የሰመራ ሎጊያ አስተዳደር ከጎን መሆኑን ለመግለጽ ወዳሮ የዛሬው ፕሮግራም በይፋ አስጀምረናል። አመሰግናለሁ። አትላንቲን መረዳት እንደ ሀገርም እንደ ተቋምም ወደፊት ለመሄድ ጠቃሚ ነው ከሚል አንጻር ነው የትላንቱ ባጭሩ በጨረፍታ ለማሳየት የሚሞክረው። አሁን ያለንበትን ሁኔታ ተቋሙ እንደ ተቋም የት ነው ያለው? የተቋም ከኢንፍራስትራክቸር የሰው ኃይል አቅም የሰው ኃይል ማንጻ ተቋሙ የት ላይ ያለው? ኦኬ፣ ነገን እንደመነሻ ከተረዳ ነው አሁን ኤግዛክትሊ ያለንበት ሁኔታ ካወቅን ይሁን እነዚህ ሁለት ነገሮች መረዳት ያስፈልገው። ዩኒቨርሲቲዎች የሚታወቁበት የራሳቸው የሆነ ልዩ ፎከስ አላቸው። ስለዚህ ልዩ ፎከስ የልቀት ማዕከል ማለት በአጭር ቋንቋ እነዚህ ሶስቱ ጉዳዮች እነዚህ በድራይላይን አግሪካልቸር፣ በኤርት ሳይንስ ጂኦሎጂ ማለት ነው። ኤርት ሳይንስ ሰፋ ያለ ይላል ከጂኦሎጂ ሰፋ ያለ ኮንሰፕት ነው። ኤርት ሪሶርስን ያካትታል። አርኪኦሎጂም እዚህ ውስጥ አለ። ቱሪዝም አለ። ስለዚህ ሰመራ ዩኒቨርሲቲ በእነዚህ ሶስቱ ጉዳዮች ላይ የልቀት ማዕከል ይሆናል። በሀገር ውስጥ በሀገር ደረጃ በጣም ታዋቂ፣ በዓለም ደረጃም ታዋቂ። ኦኬ፣ በምን ይላካል? በእነዚህ ሶስቱ ላይ የምናመጣው ለውጥ መለኪያው ምንድን ነው? ሲምፕል በሆነ ኤግዛምፕል አንድ ልጃቸውን ዩኒቨርሲቲ ጂኦሎጂ እንድትማር የሚፈልግ አባት ወይ አምስት ሰከንድ ውስጥ አይ ልጄ ጂኦሎጂ ነው ማጥናት ያለባት ካለ አምስት ደቂቃ ውስጥ ሰመራን እንዲያስብ ከቀናት በኋላ ሰው አማክሮ ምናምን ሳይሆን ዳት ሚኒት ዌል ፋውንድድ የሆነ እውቅና አለን ማለት ነው። ሰመራ ዩኒቨርሲቲ ባለፉት አንድ ዓመት ከስምንት ወር ትልቁ ሰራን ብለን የምናስበው አንደኛው ከዛ አንድ ትልቅ ግራንድ ፊሎሶፊ አለ። ሁለት ነገሮችን የሚያመላክት አንደኛው ኮኔክቲቪቲ ነው። ይህ ተቋም ኮኔክቲቪቲን መፍጠር አለበት። ሁለተኛ ፎከስ ነው። ፎከስ ኮኔክቲቪቲ የእኛ የተቋሙን ማህበረሰብ፣ የተቋሙን አመራር፣ የተቋሙን ፊሎሶፊ እነዚህ በሁለት ፒላሮች ላይ ነው የሚቆመው እና ኮኔክቲቪቲ አንደኛ ግቢው ማህበረሰብ ኮኔክት መሆን አለበት። ግቢው ማህበረሰብ ስፔስ ኮኔክት የሆነ አንድነት ያለው በእነዚህ ጉዳዮች ላይ ኮንሰንሰስ ላይ የደረሰ በየቀኑ የምናደርጋቸው አክቲቪቲዎች ለዚህ በእነዚህ ሶስቱ ጉዳዮች ላይ ሴንትር ኦፍ ኤክሰለንስ ለመሆን የሚሰራ ስፔስ የሚናበብ ማህበረሰብ በውስጡ መፍጠር አለብን። ለዛ ነው ባለፈው ስፖርት ውድድሮችን ስናካሄድ የነበረው። ለዛ ነው ከከተማ አስተዳደር ይሄ የውስጡ ነው። ዲፓርትሜንቶች፣ ኮሌጆች፣ ማህበረሰብ አመራር እነዚህ ኮኔክትድ የሆነ ማህበረሰብ ስትሮንግ ቦንድ ነው የሚፈጥረው፣ ዌብ ነው የሚፈጥረው። ምን እንደሚሰራ ምን እንደሚፈልግም ያውቃል። ስለዚህ ከግቢ ወጥተን ደግሞ ከአካባቢ ማህበረሰብ ጋር የካችመንት ኮሚኒቲ ጋር ከግቢው 50 ሜትር ላይ 3 ሜትር ላይ ያለ ማህበረሰብ ጋር ኮኔክት መሆን አለብን። ልብ ለልብ ማለት ነው። ይሄ ተቋም ህይወቴን ይቀይርታል። ተቋሙ በተግባር እያሳየ ካልሆነ ማህበረሰቡ ዝም ብሎ ኮኔክት መሆን ይፈልጋሉ ብሎ ዝም ብሎ ኮኔክት አይደለም። ስለዚህ ከግቢው 50 ሜትር ላይ 3 ሜትር ላይ ያለ ማህበረሰብ ጋር ኮኔክት መሆን አለብን። ከዛ እያሰፋን አጠቃላይ በዚህ ባለንበት አካባቢ ላይ ኮኔክቲቪቲ መፍጠር አለብን። ይሄ ኮኔክቲቪቲ ከአስተዳደሮች ጋር
በየደረጃው ያለ አስተዳደር ጋር ከክልሉ መንግስት ጋር ባህላዊ መመሪያዎች ጋር ባህላዊ ህግና አዋጆች ጋር ምክንያቱም አንዱ የኛ ትልቁ አስተሳሰብ ይሄ ማህበረሰብ ጋር እውቀት አለብን እናስባለን ምክንያቱም ስልጣኔ የሌለው የህግና እውቀት አለ የገቨርነንስ እውቀት አለ የህግ እውቀት አለ እዚህ ማህበረሰብ ምክንያቱም ስልጣኔ የሌለው ማህበረሰብ ኤግዚስት አያደርግም ይሄ ማህበረሰብ እንደዚህ በጣም አስቸጋሪ ነው የሚባለው የራሱ ህግ የራሱ ገቨርነንስ የራሱ ቴክኖሎጂ ይዞ ነው የሚገነው እኛ ለማስተማር ሳይሆን እንደ ተቋም የኛ ኮኔክቲቪቲ ሰጠን እውቀት የኛ ቴክኖሎጂ ሲያስፈልግ እንሰጣለን ከማህበረሰቡ የምንቀበለው አለ አንኩ ለኤግዛምፕል የምንጠቀመው ሴናን አሊ ነው ሴናን አሊ ለኢንጂነሪንግ ኮሌጅ ለኢንጂነሪንግ ተማሪዎች ትልቅ ትምህርት ቤት ነው ትልቅ ላብራቶሪ ነው ሴናን አሊ አፋር ጉዞ ማለት ነው ስለዚህ ከአፋር እናም መማር አለባቸው የኛ ተማሪዎች ብለን እናስባለን ባህላዊ ህክምና የሚያክም ሀክም ከሱ መማር እንፈልጋለን አሉት አደር ፍየል ያለው ሰው ከኛም ይማራል አሁን ምሳሌ ለክትባት የኛ የዶክተሮች ንሳት ሀክሞች ሲሉ ለለም ከማህበረሰቡ የሚቀበለው አለ የሚሰጠዋል ይሄ ነው ኤክቲቪቲ ነው ለእኛ ማህበረሰብ ሲሚወስደ ማህበረሰባችን የሚቀይረው በእኛ ላይ የክልሉ መንግስት የክልሉ ማህበረሰብ እምነት እንደኖረች የሚያደርግ ነው አንድ ኤግዛምፕል አለ ይላል ዳረደ ፖስት ጀርመን ፒኤችዲ የሚሰራ አንድ ጓደኛ ነበረና ከእንስሳት ህክምና ላይ ነበር ፒኤችዲ የሚሰራው እና አንድ የእሱ አድቫይዘር ጋር ቁጭ ብዬ እየተመካከርን ነበር አለ እና አንድ ገብሬ የጀርመን ገብሬ መጥቶ ትልቅ ጫማ አለው የገብሬ ልብስ እናውቀዋለን የአውሮፓ ቢሮውን ገፍትሮ ገባ ከዛ ያቺ አንተ የሚታካት ፈረስ አሟታል እና ለዛ ነው የመጣሁት ከዛ እነንትቶ ከገብሬው ጋር ሄዳል ያ ፕሮፌሰር ስለዚህ ምን ያክል ኮኔክትድ እንደሆነ በግለሰብ ደረጃ ማለት በተቋም ደረጃ የፈረሱን ስም ያ ፕሮፌሰር ያውቃል ተማሪ ስለዚህ የኛ ሀኪም የኛ የቬተሪነሪ ሜዲሲን ዶክተር እዚህ አካባቢ ያሉ ግመሎች ከነስማቸው ማወቅ አለበት ብለን እናስባለን።